ደሃ አድርገው ሊያስቀሩን የሚችሉ አስተሳሰቦችን አስተውላችሁ ታውቃላችሁ? ይህ ቪዲዮ አይምሮአችንና ድርጊታችን ምን ያክል ወደኋላ አስቀርተው ዘላለማችንን ደሃዎች ሊያደርጉ ስለሚችሉ አስተሳሰቦች በጥልቀት ይተነትናል። እስከ ቪዲዮ መጨረሻ በመቆየት እነዚህን አስተሳሰቦች ተከታተሏቸው። ለመለወጥም ጥረት እንድታደርጉ ይረዳችኋል። ደሃ ሆነን እንድንቀር የሚያደርጉ አምስት አስተሳሰቦች። አንደኛው የእጥረት አስተሳሰብ። አብዝቶ ነገሮችን እንደሌሉ መቁጠር ወይም በአናሳ መጠን ሊገኙ እንደሚችሉ ማሰብ። ለምሳሌ ገንዘብ የለም ወይም ሊገኝ አይችልም ብሎ አምኖ ተቀብሎ መቀመጥ የእጥረት አስተሳሰብ ይባላል። ይህ አስተሳሰብ በነገሮች ላይ ያለ መጠን ቁጥብ እንድንሆን ያደርገናል። በገንዘብና ስኬት ላይ አሉታዊ አስተሳሰብ በመያዝ ወይም ኔጌቲቪቲ ውስጥ በመግባት ነገሮችን እንድናከናውን ያደርገናል። በዚህም ምክንያት ኢንቨስት ለማድረግ ስራዎችን በትልልቁ ለመስራት ፈሪ እንሆናለን። ሪስክ በጣም ጎልቶ ይታየናል። በቢዝነስ ስራ ፈጠራ እና ገንዘብ ለማግኘት በመናደርገው ጉዞ ላይ ደግሞ ሪስክ መውሰድ፣ ነገሮችን ካልኩሌት ማድረግ ተበቅብናል። ይህን የጥረት አስተሳሰብ ካላስወገድን ግን ያሰብነውን ኢንቨስትመንት ወይም ስራ ለመስራት አንችልም። ውጤቱም ባለንበት እንድንረግጥ በማድረግ ድህነትን እንዳናሸንፍ ያደርገናል። ሁለተኛ፣ መውደቅን ወይም ውድቀትን አብስቶ መፍራት። ስህተትን ለመስራት መፍራት ወይም ገንዘብ እንዳናጣው እንዳንከስር መጨነቅ፣ ውሳኔ እንዳንወስን፣ ገንዘባችንን ኢንቨስት እንዳናደርግና ወደ ሀብት ጎዳና እንዳንጓዝ ያደርገናል። የተለያዩ ድሎችን እንዳንጠቀም አይምሯችንን አስሮ ያስቀምጠናል። ለምሳሌ አንድ በወር 15,000 ብር ተቀጥሮ የሚሰራ ወጣት ሁልጊዜም የቢዝነስ ሀሳብ በውስጡ ይመላለሳል እንበል። ይህ ወጣት የወንዶች ጸጉር ቤት ከፍቶ ለመስራት ገንዘብ አጠራቅሞ ማወቅ ያለበትን የስራውን እውቀት ተምሮ ጨርሶ ወደ ስራ ለመግባት በሚንደረደርበት ወቅት ወደ አይምሮ የተለያዩ አሉታዊ ኔጌቲቭ ሀሳቦች ይመጣሉ። እነዚህ ሐሳቦች ምናልባት ብከስርስ፣ ጥሩ ቦታ ባላገኝስ፣ ሰዎች ቶሎ ቶሎ ባይመጡልኝስ ወይም ባይለምዱስ፣ መብራት ቢያስቸግረኝስ፣ አስለምጄ አከራዩ ልቀቅ ቢለኝስ፣ የቤት ኪራይ ቢጨምርብኝስ ብሎ ይጨነቃል። እንግዲህ ይህ ጭንቀቱ የሚጀምረው ገና ስራውን ለመስራት ሲያስብ እቅድ ማውጣት በሚጀምርበት ጊዜ ነው። ይህም ስራውን እንዳይጀምር ያሰናክነዋል። ተቀጥሮ ሰርቶ ወደ ሀብት ሊጓዝ እንደማይችል ቢረዳም እንኳን ፍራቻው ውድቀትን አብስቶ ማሰቡ አዲሱን የቢዝነስ ሐሳቡን ስራ ላይ እንዳያውል ያደርገዋል። ስለዚህ በተቀጣሪነቱ ይቀጥላል ማለት ነው። ተመሳሳይ ገቢና ወጪ ያለው ሰው በመሆን ህይወቱን ይገፋል ማለት ነው። በዚህም ደሃ ሆኖ ይቀራል ማለት ነው። ሶስተኛ፣ በትንሹ መርካት። ለአጭር ጊዜና በትንሽ ስኬት መርካት ደሃ አድርጎ ከሚያስቀሩን ምክንያቶች አንዱና ዋነኛው ነው። ይህ በትንሽ ስኬት በምትመስል ነገር መርካት ረጅም እቅድ እንዳይኖረንና ጥሩ ያልሆነ ገንዘብን በአግባቡ ያለመጠቀም ልማድ እንዲኖረን ያደርገናል። በዚህም ለረጅም ጊዜ እቅድን ልናሳካው የምናስበውን ነገር ያጨናግፍብናል። ምክንያቱም በትንሹ ስለረካን ገንዘብም ያለአግባብ ማባከን እንጂ ወዲያውኑ ኢንቨስት ማድረግ አይታየንም። ገንዘባችንን ገንዘብ የሚያመጣ ነገር ላይ ኢንቨስት ካላደረግን ደግሞ መቼም ቢሆን ከድህነት አዙሪት አንወጣም። አራተኛ፣ የተጎጂነት ወይም የተጠቂነት አስተሳሰብ፣ ቪክተም ሜንታሊቲ የሚባለው ማለት ነው። ያለንበትን ሁኔታ በውጫዊ ነገሮች ወይም ሁኔታዎች ተጽዕኖ እንደተፈጠረ በማመን እና ምንም አላመጣም፣ ምንም ማድረግ አልችልም ብሎ በማሰብ ከድህነት እንዳንወጣ እንሆናለን። ምክንያቱም ሁሌም ለችግሮቻችን ኃላፊነት እንዲወስዱ የምንጠብቀው ሁኔታዎችን ወይም ሌሎች ሰዎችን ነው። በዚህም ምክንያት አይምሯችን አዳዲስ ፈጠራዎችን እንዲያስብ ማድረግ ወይም መሆን እንደምንችል እንዲያስብ እድል አንሰጠው። ለምሳሌ አንድ ወጣት ማህበረሰቡ ባስቀመጠለት ሲስተም ትምህርት ቤት ገብቶ ተመርቆ ወጣ እንበል። ይህ ወጣት በራሱ ተፍጨርጭሮ ነገሮችን ከማሳካት ይልቅ ስራ የለም፣ አገሪቱ እንደዚህ ሆናለች እና የተለያዩ ሰዎችን እየደረደረ
ስራ ለማግኘቱን የሚያማርርና በሀገሪቱ የኢኮኖሚ ሁኔታ ወይም በማህበረሰቡ የተሳሳተ ሲስተም ተጎጂ እንደሆነ ራሱን ካሳመነ እንዲሁም ከዚህ አስተሳሰብ ካልተላቀቀ ሀብታም መሆን ሩቅ ነው የሚሆንበት። የሚገርመው ነገር እሱ የሚያስብበት በተመረቀበት የትምህርት ስራ ዘርፍ ስራ ማግኘት እንኳን ቢሳካለት ሀብታም ሆነ አይችልም። ምክንያቱም ተቀጣሪ ብቻ ስለሚሆን ማለት ነው። ስለዚህ ይህን የተጎጂነትና የአማራጭነት አስተሳሰብ ትቶ የተለያዩ ከፊቱ የሚታዩትን አማራጮች ቢወስድ የተሻለ ይሆንለታል። እዛው ግን ከተቀመጠ መቼም ቢሆን ከድህነት አይላቀቅ። አምስተኛ፣ የራስን ዋጋ ዝቅ አድርጎ ማየት። አንዳንድ ሰዎች በዙራቸው ካለው የማህበረሰብ አባል ወይም መሰሎቻቸው ራሳቸውን ዝቅ አድርገው ይመለከታሉ። ለስኬትና ለሀብት እንዳልተፈጠሩ እንደማይገባቸው በማወቅም ይሁን ባለማወቅ ያስባሉ። እድሎችን ለመጠቀም ግድ የለሽ ይሆናሉ። የሚገባቸውን ያክል ሩጫ ይሮጡ። ራሳቸውን አንድ ቦታ ላይ ብቻ ያገኙታል። ለመሻሻል ለመለወጥ ምንም ሀሳብ የላቸው። ለምሳሌ አንድ በሞያው አንድ ፋብሪካ ውስጥ ተቀጥሮ የሚሰራ ጥሩ ባለሙያ ከብዙ ዓመት የሥራ ልምድ በኋላ በሙያው ተጠቅሞ ባለው ልምድ ተጠቅሞ የራሱን ትንሽ የማምረቻ ስለማቋቋም ካላሰበ ለራሱ ትንሽ ዋጋ የሚሰጥ ሰው ነው ማለት ነው። በዚህ ምክንያት ተቀጣሪ እንደሆነ እድሜውን ይጨርሳል። ለሰዎች እንዳገለገለ እድሜውን ይጨርሳል ማለት ነው። ከድህነትም መላቀቅ ሳይችል ይቀራል ማለት ነው። እንግዲህ በዛሬው ቪዲዮ የድህነት አዙሪት ውስጥ ስንዋኝ ህይወታችንን እንዲያልቅ ሊያረጉ ከሚችሉ አምስት መሰረታዊ አስተሳሰቦችና ድርጊቶችን በአጭሩ ተመልክተናል። በዚህ ሐሳብ ዙሪያ አስተያየት ወይም የተለየ ሐሳብ ካላችሁ በኮመንት ሴክሽን ላይ ጻፍ አድርጉልን። ቪዲዮውን ከወደዳችሁ ለጓደኞቻችሁ ሼር አድርጉላቸው። እስከመጨረሻው ድረስ ይህን ቪዲዮ እያያችሁ ከመጣችሁ ደግሞ ሰብስክራይብ ማድረግ አትርሱ። ይህን ሐሳብ ቻናል እንዲያድግ ማድረግ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።